መልስ እ እ አይ ሶቪየት ነው የሚያቆ እንኳን አባቶች ቀን በሰላም አደረሰ እ እንኳን አባቶች ቀን በሰላም አደረሰ እኔ ማልደስ ነው የሚያቆ ነው እ ነው ማለት ነው የቆሩም በ እዚህ ሲትሎ አለ ዶላር ማጥንጣን ጀመረ አ የናንተ እንደማይሆን አቀለ አ በፍጹም አልተበቁት እ አውሮፓ ኦራይት ለሪሱ ሰባ ቆይቼ ልጆች ይለያቸው ይ እ ቆይ ሳላቸው አይቺ አንደኛ መጥቼ ልቀመጣልኩኝ ማመስገኛዬ የፈጣሪ ጸጋ ሁሉ መስከሪያዬ ማመስገኛዬ ደግነት ቸርነቱን ሁሉን ማያዬ ማመስገኛዬ የፈጣሪ ጸጋ ማመስገኛዬ ደግነት ቸርነቱን ሁሉን ማያዬ አንተ ምርጥ አንተ ቀመም እሺ አንተ ጣፋጭ ነህ አንተ ነው ትገርም ልጅ ነህ አንተ እንኳን ወለድኩ እሺ እንኳን ወለድኩ እንኳን ወለድኩ አንተም መሰለ ለጌት ያለ ልጅ እንኳን ወለድኩ እንኳን ወለድኳችሁ ይከፈት እ? እ? ነው አለ። ዋው የሌለኝ ነገር እኔ በጣም ነው ወዳችሁ መጽሐፉ ምን ይላል እግዚአብሔር ሁሉንም በጊዜው ውብ አድርጎ ሰራው በጊዜው ሁሉንም በጊዜው ውብ አድርጎ ሰራው ሁሉንም በጊዜው ለኔ ትርጉም አለው ጥይቱ ለኔ ሰዓት አስር ያላቀ ልደቴና ክብር ያላቀ ኦኬ ልደቴና ክብር ያላቀ እንኳን ያባቶች ቀን ልደቴና ክብር ያላቀ በእናንተ ልደት ነው ልደቴን መበቀለው እሺ እናንተ ለደስ አከብር ሳላቀው እኔንም እያከበርኩ እንዴት እንደበበቀለው ኦኬ እንደዚህ አከብር ሻማ ለኩሽ ያላቀ እናንተ ናችሁ ለቆሳችሁልኝ በኋላ አስብ ያክብር ያላቀ እናንተ ለዚህ ለአባትነት ወገን ማበቃችሁ ሁሉም ነገር በጊዜው ውብ ነው ሁሉም ነገር በጊዜው መልካም ነው እናንተ ለሰጠኝ አምላክ ይመስገን በጊዜ ኦኬ እናንተ በጊዜ ሁሉም ነገር በጊዜው ተቀናብሮ ተከሽሮ መንብሮ እናንተ አሁን እንዲላላ ኃላፊነት በቃችሁ ደረሳችሁ እኔ ደግሞ በጣም ነው ወዳችሁ ከምንም ነገር በላይ አምልጭ ከፈጣሪ በቃ የኔ የመኖር ምክንያቴ ናችሁ ኦኬ እኔ መኖሬን ማቀው በእናንተ ሳይ ነው እኔ ተቀምጥኩበት ብዙ ጊዜ አስባችኋለሁ እየሰራው አስባችኋለሁ ያለፋታ አስባችኋለሁ አጥግባችሁ ባሉንም አስባችኋለሁ ሁሌም ውስጤ ናችሁ ሁሌም አስባለሁ ከምንም ነገር በላይ አስባለሁ ሁሌም ሁሉም ደምደም ስሬ ውስጥ እንዳለ እውነት ነው እንደ ደም ስሬ ሙቀት እንደ ደም ውደቴ ሁሌም በውስጤ ትዘዋወራላችሁ ይሄን ደግሞ ሴንስ ታደርጋላችሁ ይገባኛል ባላችሁበት ይገባችኋል ኦኬ እኔ ስሜት እንደሚሰማችሁ አቃለሁ በእያንዳንዱ ቁጽበት አሰባለሁ እየሰራው አሰባለሁ ለየርኩ አሰባለሁ መደጋግሚ አሰባለሁ እኔ ሰላም አሰባችሁ መትኖሩ ይመስለኛል እኔ ካል አሰብኳችሁ ማትኖሩ ይመስለኛል ኦኬ እኔ ሳሰባችሁ ብቻ መትኖሩ ነው ይመስለኛል ኬ ላፍታ ካላሰብኳችሁ ይሌላችሁ መስለኛል ግልጽ ነው ሁሉ ያሰባችኋለሁ አብረን እያለን ተኝታችሁ
ለሽንት ይሰነሳ መጥቼ ትንፋሻችሁን እንደማዳመጡል ኦኬ ስንተኛ እኔ ተኝቼ እንቅልፍ አሸንፎኝ የሆነ ኃይል የሚነጥቀኝ እኔ ማልቋቋመው ነገር መጥቶ አልጋ ላይ የሚያሳጣኝ መስሎኝ ሳታቀው ድልጭ አድርጋችኋለሁ ትልቁ ጸጋ የፍቅር ነው ትልቁ ጸጋን ለእናንተ ያለኝ ፍቅር ነጻነት ለእናንተ ሁሉንም ነገሬን ህይወቴን አሟጦ መስጠት ገና ደግሞ አሟጥጭ ሰጣችሁ አንጠፍጥፌ ኦኬ አሟጥጭ አንጠፍጥፌ ሰጣችኋለሁ ህይወቴን ለእናንተ ነው ያለሁት ትርጉሙ በእናንተ ነው ኦኬ ለሷ ያልና ይሷን ወጋ ማቀው በእናንተ ነው ኦኬ በእናንተ ነው እሺ እግዚአብሔር የተመሰገነ ይሁን እናንተ የሰጠኝ አምላክ እጅግ የተመሰገነ ይሁን ደግሞ ያላችሁ ቫራይቲ የሚገርም ነው እግዚአብሔር ታምረኛ አይደል እግዚአብሔርን ስዕል ማን ይስለዋል የሱን ጥበብ ማን ይጠበባል ኦኬ የሱን ብሩሽ ማን የሱን ቅብ የሱን መንፈስ ቦስጣችሁ የሚዘራውን አይነት ማን አባቱ ይጠበባል ማን አስቦ ይሰራል ለተነቀነን አመጣጥ ነው ባላንስ አድርጎ እንደሚሰራ እግዚአብሔርን ውሃን መሬቱን ሰማይን አመጣጥ ነው እንደሚሰራ ያንዳንዱ ነገር አመጣጥ ነው እንዴ አመጣጥ ነው እንዴ የሚሰራ አምላክ እናንተን ደግሞ የተለያየ ወብ ቅጥብር ያላችሁ ልዩ ልዩ አንድ የሆናችሁ ልጆች አገር ተምሳሌቶች ናችሁ እናንተ ኦኬ እናንተ ለኔ ብዙ ነገር ማለት ናችሁ እናንተ ባትኖሩ ሙሉ የታ ሌላ ሰው ግልጽ ነው እናንተ አለቆች እናንተ ናችሁ ጠቅላይ ሚኒስትር ታዘዛለሁ ታዘዝ ነኝ ጀነራል አንተ ጀነራል ምን የሰላም ሚኒስቴር ምን ኦኬ ሁለት ነው ጦር ኃይሎች ሚኒስትር ምን ነው የሰላም ሚኒስትር ምን የትምህርት ሚኒስትር የትምህርት እና የሳይንስ እና ቴክኖሎጂ የትምህርት ሚኒስትር ይሄ የማህበረሰብ ጥናት ሚኒስትር ነው ይሄ ኦኬ ማህበራዊ ጉዳዮች ዘርፍ ሚኒስትር ጠቅላይ ሚኒስትር ፕሬዚዳንት አገሮንን አይደል አገሮንን እስኪ ሳም እስኪ ከንፈርህን ቀይ እስኪ አይታተም ነገር እንት ብነቀሰው ለአባባ አባባ እውነቱን ለምንናገር የአባቶችን ቀን ላንተ አባባ እውነቱን ለምንናገር የአባቶችን ቀን ላንተ አንድ አይደለም ሁለት አይደለም በአመት 365 ጊዜ ቢከበርልህ እንኳን ያንስባል ምክንያቱም በመድር ካሉ አባቶች በሙሉ ትለያለህ ይሄንን የምንለው ዛሬ አባቶች ቀን ስለሆነ ብቻ አይደለም ሁሌ በልባችን ያለው እውነታ ነው ብዙ ጊዜ ምን ያህል እንደምንወድህ በደብዳቤ በብዙ መንገዶች እንገልጻለን ዛሬ አስተዋልነው ነገር ቢኖር ግን የሚገባ ምስጋና ሰጥተን እንደማልናቅ ነው ምስጋና ይገባኝ እንደምትልናቃለን ግን ይገባል በብዙ ምክንያቶች ይገባል አባባ ገና ስንወለድ ከሐኪሙ እጅ ተቀብለ በክንዶች መሃል ስላስገባህ እናመሰግናለን ሁሌ ማታ ማታ ቸኮሌትና ቺፕስ ስለቅ እና የተለያዩ ነገሮች ያመጣ ማታችን እንድንናፍቅ ስላደረከ እናመሰግናለን አስፋልት ላይ ስንሻገር ድንገት መኪና የሚነጥቀኝ የመሰለ እስከሚያመን ድረስ አጥብቃ ስለምትይዘን እናመሰግናለን የሚያስቁና የሚያስገርሙ ተረቶች ስላሳደግከን እናመሰግናለን በተለይ ሎሚ ሽታ የሚለው ተረት አሁን አድገን እንኳን ሊያስደስተን የሚችል አቅም አለው ስንጣላ ሰይጣን ምን ያህል እንደሚደሰት ለማሳየት አልጋ ከሶፋ ይዘለክ በድራማ መልክ ስላሳየ እናመሰግናለን ቤት ውስጥ ተሳስ ቢነሳ በለ ከፎቅ ይዘን እንደምትወርድ ገመር ስላዘጋጀልን እናመሰግናለን ትምህርት ቤት ድንገት ምናልባት ችግር ቢፈጠር በለ በተለያዩ መንገዶች እንዴት አምለጥ እንደምንጭ ስላስተማርከን እናመሰግናለን
ወደ ቤት ቻንታን ትንገባ መንገድ ዳር ቆመስ ከመጨረሻው አጥፋት ስለምታየና መሰግናለሁ። አዳዲስ ነገሮች በመጥቶ ቁጥር ለኛ ልታሳየን ስለምትቆምኳና መሰግናለሁ። ይበት አንድ ብቻ ሳይሆን ብዙ መንገዶች እንዳሏት ስላሳየህን መሰግናለሁ። በተለይ እኔ የተሳፈፍኩ ሰይድ በመስመር ላይ ቀጥብዬ እንደሄድ በትግስ ስላሳየህኝ በየትኛውም ቦታ ላይ አንጓንግታችንን ቀና አድርገን እንድንሄድ ስላደረከንና የኛ ትናንሽ ነገሮች ለአንተ ማተር ስለሚያደርጉ እናመሰግናለን። ከምንም ነገር በላይ ደግሞ ክብር ከየትኛውም ነገር በላይ ቦታ ሊሰጠው እንደሚገባና ምንጊዜም ለእውነት ለፍትህና ለክብር እንድንቆም ስላስተማርከን እናመሰግናለን። በተለይ በምክንያት ስለተቆጣህን ስለተገጸስከንና የህይወትን ትክክለኛ አቅጣጫ በምሳሌዎች ስለነገርከን እናመሰግናለን። አባባ ቅድም ትለያልነህ ለዚህ ነው ነገሮችን በመናገር ሳይሆን በመተግበር ስለምታስተምረንና ስለምትሰጠን ፍቅር በሙሉ እናመሰግናለን ማለት ብቻ በጣም ያንሳል። ሁሌም እንደምናገረው ማንም ሰው አባት መሆን ይችላል። አባባ ለመሆን ግን ልዩ መሆንን ይጠይቃል። የኛ አባባ ስለሆንክ እጅግ እንወድሃለን። መልካም አባቶች ቀን ትሪ ባለበት አደለ ማነን እንትሪ ኢንተርኔታችሁ ሁሉን ነገር ተጠያለ በዚህ ደረጃ እንደምታቆያለቅ ምን ማንንም ብዬ ምንም ብዬ አይደለም እኔ ይሁን አባትነቴ እንደኖርኩት ምን ያባታለስ ተመስገን ይሄ አባ ጌታ ተመስገን እኔ ጌታ ተመስገን ሁሉ ነገር በብዙ ነገር ተመስገን እነኚህ ልጆች ስለሰጠኝ ተመስገን በዚህ ተመስገን እንዳንተ አይደለም ለኔ አምላክ የነኝ ናቸው ይላል አባት ይንተረዳል ተመስገን ይሄ ተመስገን የኔ መዳን ተመስገን ልጅን ተበቃች በቃ ወጭት በቃች እኔ ጌታ እስከምጨርሽ እኔ አቅም የለኝም ግን አቅሜለኝ ትግቼ ማሰባቸው ግን ጌታ ትግቼ ማሰባቸው ትናንትና ግን ብሎ ቅዱስን ምከረው ዝም ብሎ ይለኛል ብሎ አጠገባ ጥል አስቀምጣ ዝም ብሎ አብረው ይለኛል ጥል አሳድ ዝም ብሎ ውስጥ ይሰቃያል ይህ ያሰቃያል ከኔ በላይ አባት የሆነ እየመሰለኝ ለዚህ ቤት የሆነ ነገር እንትን አንዳለ የሁላችሁንም አደራ የሚሸከም አይደለ ሁላችሁ የእናታችሁን ጭምር እንዴት መሬት መሆን እንዳለበት በደ እንዴት መሆን እንዳለበት እንዴት ማኔጅ ማድረግ እንዳለበት ብዙ ኃላፊነት ይሰጣል። በውስጥ የገባሁትን ቃል ለአንቺ ነግሬሻለሁ ብዬ ውለ ውስጥ የገባሁትን ቃል ለአንቺ ነግሬሻለሁ። ስለሱ እሺ፣ እኔና አንቺ ተመካክረን የምናደርገው እሺ። ብዙ የምንጠብቃቸው ነገሮች እንደዚህ ጠበቁ። ሊቄ የኔ አንበሳ፣ የኔ ውጊያ፣ የኔ ሳይንቲስት እዩ ከኋላ ባደገኛው ኔታ እየመጣለች ነው። ይሄ በብዙ ነገር ባደገኛው ኔታ እየመጣባደገኛው ኔታ ተፈቅዶ እሺ። እዚህ ኩሲስ ማድረግ ነገር አለ። ባደገኛው ኔታ አውቂ እየመጣለች እሺ። ማስተባለሁ እሺ። ተንባሰው እሺ። ያ ተማሰው አንተ ደስለምቸኩል ቶሎ አንዳንድ ነገሮችን እኔ ለእናንተ ቸኩል የለም፣ ግን ደግሞ ሴት የምናደርጋቸው ውጤቶች አሉ። ያም ሆኖ ግን ብዙ ባሪያ የሚያደርገኝ ብዙ ነገር አለ። ይህ የበለጠ ባህሪያ የሚያደርግ ወዳቸዋለሁ። ራስ ይፈለኝ
ለምን አሰባችሁ? ለምን ተጨነቃችሁ? የሞሉ ነገር ይሄ ነው አሁንና ካንዴ እንዴት እንዴት ተሰራት? እንዴ? ይሄ ወቁ ነገር እንዴት ተሰራት? እኔ ግዴታ እኮ ነው እንዴት አሰባችሁ? ለምን አሰባችሁ? ቸር ለጋስ ማሪ ዮንክ መድኃኒዓለም ሆይ ክርስቶስ ሆይ አባታችን ሆይ አንተ የነገሮች ሁሉ ምክንያት ነህ። ላደረከው ነገር በሙሉ አመሰግናለሁ። አንተ የነገሮች ሁሉ አቀናባሪ ሰሪ አሳቢ አድራጊ ፈጣሪ ነህ። ስላደረከው ነገር ተመስገን የኔ ጌታ። ይሄንን ትልቅ ጊዜ ስላበጀ ስለሰጠህን አመሰግናለሁ የኔ ጌታ። እንዲህ አይነት ታምር ከዚህ በኋላ በድሜ ልክ አንተ ነህ መጣቀው እኔ አይመስለኝም ይት ለኔ ትንግርት ነው አባቴ። ይሄን ትንግርት ስለፈጠርክ አመሰግናለሁ የኔ ጌታ። ለዚህ ደግሞ ልጆችን ምክንያት ስላደረክ የልጆችን እናት ምክንያት ስላደረክ አባቴ ተመስገን። እነሱን ጠብቅልኝ የኔ ጌታ። አንተ ጠብቅ የኔ ዓለም እነሱ ናቸው። የኔ አገር እነሱ ናቸው። የኔ ዓለም እነሱ ናቸው። የኔ ሰማይ የኔ ምድር እነሱ ናቸው አባቴ ወይ። አንተ ጠብቃቸው። አንተ በበበት በቀፈ ጠብቃቸው። ከክፉ ነገር ሁሉ ጠብቃቸው። ካደጋ ጠብቃቸው የኔ ጌታ። አንተ ስብስብ አርጋቸው በደመና ላይ አንሳፈ ተንከባክበ ሹሩ ብለህ አኑራቸው የኔ ጌታ። አንተ ጠብቅልኝ የኔ አባት የኔ አምላክ የኔ ፈጣሪ የኔ ጌታ። እኔ አንተ ባሪያ ነኝ። እኔ ሙሉ እገዛልሃለሁ የኔ ጌታ። ልጆቼን ግን አደራ በደመና ላይ አንሳፈ ተንከባክበ በጥጥ አመልማሎ ላይ አንፈላሰ አኑርልኝ። ባንተ ጥበቃ ጥላ ከለላ ሆኖ አባቴ ሆይ ልጆችን አኑርልኝ። ልጆችን አኑርልኝ። ከክፉ ነገር ክፉ አይን ከክፉ አደጋ ጠብቅልኝ። ከህመም ከበሽታ ከስቃይ ጠብቅልኝ። መንፈሳቸውን ጠብቅልኝ። ልባቸውን ጠብቅልኝ። አእምሯቸውን ጠብቅልኝ። አካባቢያቸውን ጠብቅልኝ እኔ ጌታ አምላካቸውን አባቴ ለአንተ እንዲያጎም ደግሞ አባቴ አንተ ሁሌም ብርሃኑ ናቸው መንገዱ ናቸው። ሁሌም አንተን እንዲያስቡ አድርጋቸው አባቴ ሆይ ግለጥላቸው። አባቴ ኃይልህን ግለጥላቸው የኔ ጌታ። እርግብ ልጆቿን እንደምትታቀፍ ሁሉ አንተም ልጆችን ቅፍ አድርጋቸው። ከፀሐይ ከሐሩር ከብርድ አንተ ጠብቃቸው የኔ ጌታ። አንተ ተከላከላቸው ከክፉ ከአጥቂ ከጠላት ጠብቃቸው። ይህን ስለምታደርግ አመሰግናለሁ የኔ ጌታ። የኔ አባት አመሰግናለሁ። ተመስገንልኝ የኔ ጌታ። ስላደረከው ነገር ሁሉ አመሰግናለሁ። ስለምታደርገው ነገር አመሰግናለሁ። በባህሪያቸው የፍቅር ሰው እንዲሆኑ ጥሩ ልጆች እንዲሆኑ ራሳቸው እንዲያስከብሩ ራሳቸው ሁለት እግራቸው እንዲቆሙ እኔም እምለውን ነገር አንተም ሁልጊዜ እያገዝከኝ እያጠነከርክ ልጆች እዚህ ላደረስክልኝ አመሰግናለሁ። አሁንም ወደፊት ሁልጊዜ አብሮነታችን እንዲቀጥል እፈልጋለሁ። ጥሩ ወንድሜ ነህ። ስለ መልካም ወንድምነት፣ ስለ መልካም አባትነት፣ ስለ መልካም አጋርነት እጅግ በጣም አመሰግናለሁ። መልካም የአባቶች ቀን ለክብርህ ሙሉ ያርግሽ።